አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙቤ ሚዲያ ቤተሰቦች ባላችሁበት የአላህ ሰላም እዝነት ቸርነት ምንጊዜም ከእናንተ አይለያችሁ። ከይፈ ሓለኩም ሓባይቢ። ረመዳን እንዴት ነው? ቶሎ ቶሎ እያለቀብን ነው። እንግዲህ አላህ እንሻአላህ አጅሩን ከሚያገኙት ባሪያዎች ያድርገን እና ሀባይቤ ዛሬ ይዤላችሁ የመጣሁት እንግዲህ ስለ የመዳም ቅመሞች ከረመዳን ጋር ነው። የመዳም ቅመሞች ከረመዳን ጋር በጣም ብዙ ስራ ይበዛባቸዋል። አንዳንዳቸው 30-40 ሰው ምግብ ይሰራሉ። ያ ሁሉ ቀይ ይታጠባል። በጣም ድካም አለባቸው። አንዳንዳችን ደግሞ ያው ቀለል ያለ ስራ ሊኖረን ይችላል፣ ግን በጣም መሳኬን ያሳዝናሉ። እኔ በበኩሌ እውነት ስነግራችሁ የአመት ረፍቴን 30 ቀን ሙሉ ረመዳን ነው መወስደው። ረመዳንና 10 ቀን ለአረፋ ወስዳለሁ። ለምን? ከስራ ጋር አይመችም። እኔ ራሴ ስለማውቀው ነው። ቀለል ያለ ስራ እያለኝ ራሱ ከስራ ጋር አይመችም። ስለማይመቸኝ በየአመቱ ረመዳን አንድ ሳምንት ብቻ ነው ስራ ቦታ የምሰራው። ከዛ እስከ ሸዋል ድረስ ወር ሙሉ እረፍት ነኝ። ለምን? ሰላቴ እንድሰግድ ኢባዳ እንዳረግ ይሄን ወር አጅሩ እንዳገኝ ብዬ በጣም እንትን እለፋለሁ፣ እጥራለሁ ማለት ነው። ስለዚህ እንሻአላህ የመዳም ቅመሞችን አንዳንድ እህቶች ጠይቄ እንደነ ቢንት አህመድ ሌሎች እህቶቻችንም አጠር ያለ መልእክት ለእኔ በውስጥ መስመር ልከውልኛል። እነሱ ያስተላልፉት መልእክት አለ። እንዴት ነው ከረመዳን ጋር ከኢባዳ ጋር ስራ ይበዛባቸዋል ቤት ጥያቄ አቅርቤላቸው በድምፅ መልእክት አስቀምጠውልኛል፣ አስተላልፈውልኛል። እሱን ለእናንተ እንሻላ አሰማችኋለሁ። ያው ብዙ ድምፅ ስለመጣልኝ ዛሬ ማቀርብላችሁ የቢንት አህመድን ብቻ ነው። በሚቀጥለው ደግሞ እንሻላ ሌሎችን ለማቀረብ ሞክራለሁ። ለምን እንዳይረዝምባችሁ፣ ስራ ስለሚበዛባችሁ አጠር ለማድረግ ሞክራለሁ በአላህ ፍቃድ። አሁን በቀጥታ እንሻላ እህታችን ቢንት አህመድ ያስተላለፈችው መልእክት አለ። የመዳም ቅመም ምን እንደምትል እንሰማለን። መጀመሪያ ላይ አጥር ያለ ቪዲዮ እህቶቻችን እቃ ሲያጥቡ እንዴት ስራ በሶባቸው እናያለን። ከዛ የእሷ መልእክት እንሰማለን። እንግዲህ ለቻናላችን አዲስ የሆናችሁ ወንድምና እህት ካላችሁ ቻናላችን ሰብስክራይብ በማድረግ የቻናሉ ቤተሰብ ሁኑ። ላለው በሚቀጥለው እስከምንገኝ አላህ ይጠብቃችሁ። በአላህ ተስፋ ትቆርጡ። አንዳንድ እህቶቻችን እንደምናየው ከሆነ በጣም ያሳዝናል። ከፎቅ ላይ ራሳችሁን እየወረወሩ ህይወታችሁን ያጠፋሉ። እንደዚህ ማድረግ የለባችሁም። ያው ነፍስ መጥፋት አይቻልም። አላህ ነፍሳችን እንድናጠፋ ከልክሎናል እና ስለዚህ ሰብር አርግተን አንድ ቀን ሀገራችን እንገባለን፣ ከቤተሰቦቻችን ጋር አንድ ቀን እንቀላቀላለን። ስለዚህ ሰብር እናርግ ነው እህቶች የምላችሁ። አሁን እንሻላ እህታችን ቢንት አህመድ ያስተላለፈችው መልእክት አብረን ሁላችን እናዳምጥ። ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙቤ ሚዲያ ቤተሰቦች በያላችሁበት ያለ ሰላም እዝነት ራህመት አይለያችሁ እያልኩኝ በመጀመሪያ ረመዳን ሙባረክ ለማለት እወዳለሁ። በመቀጠል ደግሞ ኢንሻአላ ዛሬ እንግዲህ የመዳም ቅመሞች አብሽሩ ማለት ነው። ከኔም ጀምረን ያው የመዳም ቅመሞች ብዙዎች የአረብ ሀገር ሴቶች ቢሉንም አይክፋችሁ ማለት ነው። እናንተ ሀቂቀተን ውድ ናችሁ። የአረብ ሀገር ሴት የሚለው ስም ብዙም ሊያስጨንቃቸው አይገባም። ብዙዎችን ስለሚያናድዳቸው ስላየው ነው። እና አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ ቤተሰቦቻችሁን እንዲሁም ለራሳችሁ ያልፍልናል ብላችሁ የሰው ሀገር መታችሁ ደፋ ቀና እያላችሁ በስደት የምትገኙ እህቶቼ አላህ ሱብሃነሁ ወተዓላ ከክፉ ነገር ከመጥፎ ነገር ይጠብቃችሁ። ኢንሻአላህ ያው የዚህ ሀገር ስራ ጫና እንዳለውም
ያው ረመዳን ሲመጣ ደግሞ የባሰ ብዙ ጫናዎች ይኖራሉ። በርቱልኝ ውዶች፣ አብሽሩ፣ ጠንክሩ። ኢንሻአላህ ሁላችንም ስንወጣ የራሳችን የሆነ አላማ አለን። በተቻለ መጠን አላማችንን በትንሽ ጊዜ አሳክተን ወደ ሀገራችን መሄድ ማሰብ መቻል አለብን። ብዙዎቻችን ነገ ከነገ ወዲያ እያለን በጣም ረጅም ዓመታትን አስቆጥረናል። እድሜያችንንም የሰው ሀገር መፍጀት አለብን ብዬ አላስብም። ኢንሻአላህ አላህ ሱብሃነ ወተዓላ ጠቃሚ ርስቅን ሰጥቷችሁ ደግሞ በሀገራችሁ ተደስታችሁ የምትኖሩበትን ሀያት ይወፍቃችሁ ላለው እኔ እህታችሁ። በመቀጠል ያው አሁን ረመዳን ከመሆኑ ጋር ብዙዎቻችን ስራም ይበዛብናል፣ እንዲሁም ደግሞ ከሰዎቻችን ጋር እንጋጫለን። አማና ራሳችሁን ጠብቁ። አንዳንድ ሳናስብ የምንወስነው ውሳኔ እኛን ነገ ጸጸት ውስጥ የሚከተን መሆን የለበትም። ብዙዎቻችን ያው እህቶቻችን ከፎቅ ራሳቸውን እየወረወሩ ነው፣ ራሳቸውን እያጠፉ ነው። እና ከእንደዚህ አይነት ነገር ራሳችሁን ጠብቁ ማለት ነው። ሀቂቀትን ከችግር ጋር በእርግጥ ምቾት አለ፣ ሰብር አድርጉ። የሰብር ደግሞ ውጤቱ በጣም ጣፋጭ ነው እና ሰብር አድርጉ ላለው ረመዳን ከመሆኑ ጋርም ያው እንሻላ ስራ ይበዛባችኋል። ግን የቁርአንን ነገር አማና ቢያንስ መቅራት ቁርአን ይዘን መቅራት ባንችል እንኳን ከፍተን በማዳመጥ ያው ያዳመጠም አጀር አለው እና በማዳመጥ እንሻላ ድብርታችንንም ድካማችንንም በሱ ማስወገድ እንችላለን። በተረፈው ደግሞ አላህ ሱብሃነ ወተዓላ አገራችንን ኢትዮጵያን ሰላም እንዲያደርግልን በዱአ ሁላችንም እንበርታ። ሀገራችን ትልቅ ችግር ውስጥ ነው ያለችው፣ የእኛ ዱአ ያስፈልጋል። እንሻላ ሁላችንም ከልባችን ረመዳን ከመሆኑ ጋር ሁላችንም ወደ አላህ ከልብ ተመልሰን ሁላችንም ተጸጽተን አላህ ሱብሃነ ወተዓላ ደግሞ ሙሲባዎችን እንዲያነሳልን ዱአ በማድረግ እንበርታላችኋለሁ። የመዳም ቅመሞችዬ በያላችሁበት አላህ ሱብሃነ ወተዓላ ይጠብቃችሁ። ከምትወዷቸው ከምትናፍቋቸው ቤተሰቦቻችሁ ጋር አላህ ሱብሃነ ወተዓላ ምኞታችሁን አሳክቶላችሁ እንዲያገናኛችሁ ምኞቴ ነው። ኢንሻአላህ ሰብር አድርጉ፣ የሰብር ውጤቱ በጣም ጣፋጭ ነው እና በያላችሁበት ሰላማችሁ ይብዛልኝ። መልካም የኢባዳ ወር። ኢንሻአላህ ቁርአንን ጓደኛችሁ አድርጉት። ረመዳን ደግሞ ከሌላ ወራት የሚለየው ቁርአን የወረደበት ስለሆነ እንሻላ በዚህ ወር ቁርአንን በጣም ጓደኛችን ልናደርገው ይገባል። እንሻላ ወንድማችን ሙባረክ እድሉን ስለሰጠህን ከልብ አመሰግናለሁ። ጀዛኩሙላሂ ኸይራን። ወሰላሙ አለይኩም ወራህመቱላሂ።